ያሮጌው ዘመን ተጠናቆ አዲሱ ዘመን 2013 ላይ እንኳን በሰላም በጤና በፍቅር ሁላችሁንም አደረሳችሁ። Fana Broadcasting Corporate የበዓል ዝግጅቱን እንደቀጠለ ነው ያለው። እኛ ጋር ስለሆናችሁ በጣም እናመሰግናለን። የበዓል የክብር እንግዳችን ደግሞ የኤፌዲሪ የጤና ሚኒስትር ዶክተር ሊያ ታደሰ ናቸው። እንኳን ደህና መጡ። እንኳን ደህና ቆያችሁ። የ2012 ዓመተ ምህረት በጣም ብዙ ፈተና የበዛበት ከፈተናዎች ሁሉ ደግሞ ከበድ ያለው ፈተና እንግዲህ የናንተ ተቋም እንደ ተቋም እንደ ሀገርም ሁላችንም ስናሳልፈው ነበር። እንግዲህ ያን ጊዜ አልፈን እዚህ ላይ መገናኘት ቀላል ነገር አይደለም ትርጉሙና በተለይ ብዙ ፈተና አልፋችኋልና እናንተ ከምንም በላይ አዲሱ ዘመን ላይ የመድረስ ትርጉሙን ስለሚገባችሁ በድጋሚ እንኳን አደረሳችሁ ማለት እንፈልጋለን። የኮቪድ-19 ልክ ሲከሰት ነው ሰው እንግዲህ ወደ ስልጣን የመጡት ወይም ደግሞ የሚኒስትርነቱን ኃላፊነት የተቀበሉትና እንደው አመቱን ሲመለከቱት ወደ ኋላ መለስ ብለው ምን አይነት አመት ነበር? የስልጣን ወይም ደግሞ የኃላፊነት ቆይታውስ ምን ይመስል ነበር? እሺ በጣም አመሰግናለሁ። ያው እንዳልከው እንግዲህ ይሄ አመት እንደ ሀገርም እንደ ዓለምም የተፈተነበት አመት ነው። በተለይ ደግሞ ያው እንደ ጤናው ሴክተር ደግሞ ይበልጥ የዚህ ፈተና እንግዲህ ከፊት ሆኖ የመጋፈጡ ነገር ስላለ ከባድ የተፈተነበት በዛው ልክ ደግሞ ብዙ ነገሮችም የተማርንበትም አመት ነው። ቀድም እንዳልከው እንግዲህ ወደ ኃላፊነት በመጣው በማግስቱን የመጀመሪያውን የኮቪድ የመጀመሪያውን ኬዝ የተገኘው በርግጥ ያው ከዛ በፊት በሚኒስትር ዴታነት ያው በጤናው ሚኒስትር ውስጥ እየሰራው ነበር። ስለዚህ በኮቪዱ የመከላከል ስራ እንግዲህ ከጥር ጀምሮ ያው ይሄ ነገር በቻይናም ከተከሰተ ጀምሮ እንቅስቃሴዎች እንደ ሀገር ጀምረን ስለነበር ያንን ስራም እየሰራው የቆየው ቢሆንም ያው የሁኔታዎቹ አጋጣሚና በዛው ወቅት መጀመሩ ያው ብዙ አስቸጋሪ ነገሮች ነበሩት። በዋናኛነት በተለይ እንደ ሀገርም ይሄ ነገር አዲስ ነው እንደ ዓለምም ያን ነገር ጉዳትም ከፍተኛ ነገር እንዳያደርስ ወደዛ ርብርብ ውስጥ ቶሎ መግባት አስፈልጊ ነበር። እንግዲህ እንደ በአጠቃላይ በጤና ሴክተሩ ያው ብዙ ትኩረት መንሰጣቸው ጉዳዮች ስላሉ ሁሉንም እኩል ቶሎ ለማስኬድ የመጀመሪያዎቹ ወራት አስቸጋሪ ነበሩ። ብዙ ቡድኖችን ያው አስተማርቶ በዚህ ስራ ውስጥ ማስኬድ ስለነበረብን ከዛ ግን እንግዲህ በሁሉም ርብርብ በተለይ እንግዲህ በጤናው ውስጥ ያሉ ባለሙያዎች ሰራተኞች ጋር በክልል ካሉ አመራሮችም ጋር ቶሎ ይሄንንም እየሰራን ጎን ለጎን ሌሎች ደግሞ የጤና ጉዳዮች ወደ ኋላ እንዳይቀሩና በሌሎች ችግሮችም ይበልጥ ጉዳቶች እንዳይመጡ እሱንም አብሮ ማስኬድ ስራዎችን ለመስራት ነው የገባ ነው። ግን ያው እንደ ሀገርም እንደምታስተውሰው ችግሩ ከተከሰተበት ጊዜ ጀምሮ ጤናው ብቻ አልነበረም ሲረባረብ የነበረው። እንደ መንግስትም ሁሉም አካላት ይሄንን ኃላፊነት ወስደው መስራት ጀመሩ። ማህበረሰቡም የግል ሴክተሩም ሁሉም ይሄ ነገር ባለቤትነት አለ ኃላፊነት አለብን ብሎ በጋራ ብዙ ስራ ያየንበትም ወቅት ነው። ለዛም ነው እንግዲህ ብዙም የተማርንበትና ብዙ ጠንካራ ጎኖችም እንዳሉን የሚያየንበት ነው። ፈተናውም እንዳለ ሆኖ ማለት ነው። በ2012 የመጨረሻው ወር ላይ ጳጉሜ ላይ ከተገባም የጤናውን ዘርፍን በመወከል አንድ ልዩ ሽልማት ተሰጥቷቸዋል። ምስጋናም ጭምር ነው። የበጎ ሰው ተሸላሚ ሆናቸዋል። እርስዎ ደግሞ እንግዲህ ተቋሙን ወክለው ይህን ሽልማትም ተቀብለው ነበር። እንደው ምን ስሜት ፈጠረብዎት? አዎ እንግዲህ ያው በዚህ ሁኔታ በዚህ ፈተና ውስጥ እንግዲህ ስራ ሲሰራ አገልግሎት ሲሰጥ እያንዳንዱ በዚህ ውስጥ እያለፈ ያለው ሰው ቀላል የማይባል ጊዜ ነው እያሳለፈ ያለው። ያለው ሪስክ ቀላል አይደለም። ተጋላጭነቱ ብዙ እንግዲህ በበሽታውም የተጠቁ ባልደረቦቻችን አሉ። በጣም እንግዲህ ከባድ የምንለው ደግሞ ህይወታቸውም ያለፉ ባልደረቦቻችን አሉ። ቤተሰባቸውን ጥለው ነው ብዙዎቹ አገልግሎት እየሰጡ ያሉት። በዛ ላይ ደግሞ እንግዲህ እንደ ሀገርም ብዙ ውስንነቶች ስላሉን ብዙ ባልተሟሉ ሁኔታዎችም በመስዋዕትነት እንግዲህ አገልግሎት እየተሰጠ ባለበት ሁኔታ ማህበረሰቡ ደግሞ ይሄን ነገር ሬኮግናይዝ አድርጎ እውቅና ሲሰጥ ደግሞ ይሄ ትልቅ ሞራል የሚሰጥ ነገር ነው።
በጣም ትልቅ ደስታ ነው እንግዲህ ለሁሉም ሞራልና ኃይልም ይሆን ነው ቀጣይም ይበልጥ ለመስራትም ያግዝ ነገር ነው። የሥራ ባህሪውን በተመለከተ እንግዲህ አንዳንድ መረጃዎችን ለመጠየቅ ስሞክር በጣም አምሽተው እንደሚሰሩ ቅዳሜና እሁድንም ጭምር የሥራ ቦታዎት ላይ እንደሚገኙ እየሰማሁ ነበርና እንደው ይሄ ነገር በግል ህይወቶት ላይ ጫና አልፈጠረበትም? ምክንያቱም የቤተሰብን ኃላፊነት መወጣት አለ፣ ማህበራዊ ህይወትም አለ። እዛ ላይ እንደው ጫና አልፈጠረበትም? አዎ እንግዲህ ጫና ይፈጥራል። አይፈጥርም ምንለው ነገር አይደለም። እንግዲህ አንዳንድ ወቅቶች እንግዲህ የሚፈልጉት ነገር ይኖራል። ያን ስናረግ በተቻለ መጠን እንግዲህ ሚዛን መጠበቅ እኔ ትልቅ አንዱ በህይወት ውስጥ ትኩረት መሰጠው ነገር ነው። ነገር ግን ያው አንዳንድ ወቅቶች ደግሞ ያ በምንፈልገው መልክ ሚዛኑ መጠበቅ ላንችል እንችላለን። የግድ መስጠት ያለብን ነገሮች ይኖራሉ። ግን በተቻለ መጠን እንግዲህ በተለይ ቅድሚያ ሰጥቼ እንግዲህ ሌሎች ማህበራዊ ህይወቶችን ማድረግ እንኳን ባልችል ትልቁ ቅድሚያ የራሴ ቤተሰብ፣ ባለቤቴ፣ ልጆቼ ጋር ይበልጥ ያቺ ያለችዋን ጊዜ ለመጠቀም ሞክራለሁ። እንዳልከው ግን ግድ አስገዳጅ ስለነበር ያለው ሁኔታ የማምሸቱ ዊኬንድ የመስራቱ ነገር አለ። በሚቻል መጠን በተለይ እሁዶች ላይ የተወሰኑ ጊዜያቶችን ለቤተሰብ ዴዲኬት አድርጎ ለመስራት አንዳንዴም ያው አሁን ባለው ኮሮና ሁኔታ ቢያስቸግርም አንዳንዴ ልጆችን ወደ ቢሮ ይዤ የሚሄድ እንደዚህ አይነት ነገሮች በማድረግ ሚዛኑን ለመጠበቅ ብሞክርም ግን ፈታኝ ነው። ይሄ ያው ልጆችም ያው ብዙ ጊዜ ያነሳሉ፣ ኮምፕሌን ቅሬታቸውን ያሰማሉ። በደንብ አላገኘንሽም ያው ይላሉ፣ ግን ደግሞ ይረዳሉ። ያለውንም ሁኔታ ግን ስለሚረዱ እንግዲህ ባለው መልክ ያንን ሚዛን ለመጠበቅ በሞከርም አፈታኝ ነው። እንደው አሁን በአጠቃላይ እንደ ሀገር በምን ሁኔታ ላይ ነው የኮሮና ሁኔታ ወይም የኮቪድ-19 ያለው? ምክንያቱም ማህበረሰብ ውስጥ አንዳንድ መዘናጋቶችም ይታያሉ በተደጋጋሚም። እንደ ሀገር በአጠቃላይ በምን ደረጃ ላይ ነን ያለ ነው? ማህበረሰብ ውስጥ ጋር ያለው ይሄ መዘናጋቱ እንደው ከምን የመጣ ነው ብላችሁ ነው እናንተ የምትረዱት? አዎ እንግዲህ አሁን እንደ ሀገር ያለንበት የወረርሽኝ ሁኔታ እንደምታዩት ያው የበሽታው የሚያዙት ቁጥር መጨመሩ እንግዲህ ብዙ ቴስቱም ከመስፋቱ አኳያ ያም አንዱ አስተዋጽኦ የሚያደርግ ቢሆንም ግን ደግሞ በጽኑ የሚታመሙ ሰዎች ቁጥርም በፊት ከነበረን እየጨመረ መሆኑ በግልጽ የሚታይ ነው። ይሄ እንግዲህ አሁንም የበሽታውን ሁኔታ ወደ መቆጣጠር ወይም ደግሞ ወደ መውረድ የደረስንበት ሰዓት ላይ ገና አልደረስንም፣ እየጨመረ ያለበት ሁኔታ ነው። ያም ሆኖ እንግዲህ ማህበረሰቡ ላይ ያው የሚያበረታቱ ለውጦችን ቢኖሩም አሁን የማስክ አጠቃቀምን ለምሳሌ ብንወስድ በተለይ በአዲስ አበባ ላይ ጥሩ የሚባል ለውጥ አለ። አሁን በዚህ አንድ ወር ውስጥ ባረግነውም ደግሞ ከፍተኛ የዘመቻ እንቅስቃሴ ብዙ ክልሎችም ላይ በጣም የመሻሻል ነገሮች ብዙ ይታያሉ። ነገር ግን ያው በጣም ገና ናቸው፣ ገና በቂ የሚባል ደረጃም አልደረስንም። ሌላው ግን የእንቅስቃሴው ሁኔታዎች ናቸው። እነዚህ እንግዲህ ያው የትኛውም ዓለም ላይ የዚህ አይነት ሁኔታዎች እየታዩ ነው። ለእኛ ሀገር የተለየ ሆኖ አይደለም። የመጀመሪያ የነበረውን ያህል ጭንቀትና ጥንቃቄ በኋላ እየቀነሰ የመምጣት አለ። የመዛል ነገር፣ የመድከም ነገር አለ። ሌላው ደግሞ እንግዲህ ማህበራዊ ኢኮኖሚ እንቅስቃሴዎችም ያው የሚያመጡት ተጽዕኖ ስላለ ግዴታ ሰው ለመኖርም የሚያደርገው እንቅስቃሴ የሚያመጡት ተጽዕኖዎች አሉ። ነገር ግን አሁንም እንግዲህ ይህንን ነገር መቆጣጠር የምንችለው ዞሮ ዞሮ በእነዚህ መከላከል ስራዎች ነው። እንደኛ አይነት እንግዲህ ላሉ ሀገራት ሙሉ ነገሮችን እንቅስቃሴዎችን ዘግቶ ለመከላከል መሞከር የራሱ የሆነ ከባድ አሉታዊ ተጽዕኖዎች ስላሉት ነው እንግዲህ እንደ ሀገር የወሰድናቸውም እርምጃዎች ሁለቱን ባላንስ ያደረገ ሚዛን ለመጠበቅ በዚህ በኩል መዘጋት ያለባቸው መከልከል ያለባቸው ኖረው ግን ደግሞ ሙሉ ለሙሉ ሳይሆን እንቅስቃሴን በሚፈቅድ መልኩ እስካሁን ሲደረጉ የቆዩት ነገር ግን ያው እሱም ቢሆን ኢኮኖሚያዊ ተጽዕኖዎቹ ቀላል የሚባል አይደሉም። ያው በአገር ደረጃ ብቻ ሳይሆን ይሄ ነገር እንግዲህ ዓለም አቀፍ ያለው ተጽዕኖም ከዓለም አቀፍ ያሉት ሁኔታዎችም እንደ ሀገር ያመጡብን ተጽዕኖዎችም እንዳሉ ሆነው እነዚህ እንግዲህ የግድ ለመኖር የሚደረጉ እንቅስቃሴዎችም ያንን እንዳመጡት ያው ግንዛቤ ውስጥ ይገባል። ነገር ግን ስራችንን እየሰራን ግን ማድረግ የምንችላቸውን ጥንቃቄዎች ግን ማድረግ የሚገድበን ነገር አይኖርም። እንቅስቃሴዎቻችንን እንቀጥል ካልንም እነዚህን ጥንቃቄዎች እያደረግን መሆን አለበት እንጂ ጥለን መሆን የለበትም። ምክንያቱም በኋላ ደግሞ ማንወጣው ነገር ውስጥም ልንገባ ስለምንችል በተለይ ደግሞ የአፍና አፍንጫን ሸፍኖ የእጅ ንጽህና ጠብቆ መንቀሳቀስና ስራዎችን መስራት
ሙሉ ለሙሉ ከተገበር ነው እንደ ሀገር ቶሎ የመውጣት እድላችን ከዚህ ችግር ውስጥም በጣም ከፍ ያለ ነው። ኮሮና እንደውም እንደ እድል አንዱ ይዞልን የመጣው ነገር እጃችንን በየጊዜው መታጠብ፣ የሌሎች ተጓዳኝ ህመሞቻችንን ለመቀነስ፣ የጤና ሁኔታችንም እንደውም እየጨመረ ነው የሚል መረጃዎች እንሰማለን። እና በዛም መልኩ እንደው በጥሩ ጎንም ከተመለከት ነው እና በደም ከተጠቀምንበትም በጎ ተጽዕኖን ፈጥሮ ሊያልፍ ይችላል ብዬ አስባለሁኝ። በህክምና መስጫ ቦታዎች አካባቢ ላይ እንግዲህ ብዙ ጊዜ ትኩረቱ አሁን ወደ ኮሮና ስለመጣ መደበኛው የህክምና ጉዳይ በተለይ የመጀመሪያው ስጋት የነበረበትና የተከሰተበት ወቅት ላይ ብዙዎቻችን ላይ ስጋትን ፈጥሮ ነበር። ህክምና ቦታዎችም እስከ መዘጋት ደርሰው ነበር። በኋላ ወደ መደበኛ ህክምናው መመለስ አለባቸውም በሚል በተደጋጋሚ ማሳሰቢያም ከእናንተም ሲሰጥ ነበር። በአሁኑ ሰዓት በምን ሁኔታ ላይ ነው የሚገኘው መደበኛው ህክምና? እንደሚፈልገው ሰው ማግኘት የሚችልበት ደረጃ ላይ ነው ያለው? አዎ እንግዲህ እንዳልከው መጀመሪያ አካባቢ በተለይ ወደዚህ እነዚህን አገልግሎቶች ማስጀመር ራሱ ትልቅ ትኩረት ስለነበረው ከሁለቱም በኩል ማህበረሰቡም ስጋት ነበረው፣ በጤና ተቋማትም ወደዚህ ትኩረት ያደረግንበት ሁኔታዎች ነበሩ። ያን ባላንስ አድርጎ ግን ወዲያው ለማስተካከል ብዙ ስራዎች ተሰርተዋል። ቅድም እንዳነሳኸው በአሁኑ ሰዓት በአጠቃላይ በጣም የተሻለ ሁኔታዎች ላይ ነው ያለው አገልግሎት። ለኮቪድ ሙሉ ለሙሉ ህክምና የሚሰጡ ተቋማት አሉ። ሌሎች ደግሞ ያው የኮቪድ ታካሚ የትኛውም ተቋም ላይ ሊመጣ ይችላል። ስለዚህ መጀመሪያ ካስተናገዱ ለጊዜው አቆይተው ወደ እነዚህ ተቋማት ያስተላልፋሉ። ግን ሌላውን መደበኛ ስራ ደግሞ ሁሉም አብዛኛው የሚባሉ ተቋማት ሳይስተጓጎል እንዲሰጥ በርካታ ጥረቶችን እያደረጉ ነው። ስለዚህ አሁን መጀመሪያ ላይ የነበረው ሁኔታ አሁን ብዙ ነገር ተሻሽሏል። ነገር ግን አሁን ያው ስጋቱም ከማህበረሰቡ አሁንም ስላለ ሁሉም ሰው ቶሎ እንደ ድሮ ለህክምና ወደ ተቋማት የመሄዱ ነገር አሁንም የመቀነሱ ነገር አለ። ስለዚህ ከሁለቱም በኩል እንግዲህ ስራ ይፈልጋል ማህበረሰቡን። በተለይ ደግሞ የከፋ ችግር ኖሮት ቤት ውስጥ ከቆየ ያው የሚደርሰው ህክምና ዘግይቶ ከመጣ የሚደርሰውም ችግር ከፍ ያለ ስለሚሆን ወደ ተቋማት መሄድ ይኖርበታል። ነገር ግን በተለይ እኛ ቁልፍ የምንላቸው ህክምናዎች የእናቶች ላይ፣ ህጻናት፣ አሁን የክትባት ዘመቻዎችንም እያካሄድን ነበር። በፊት አዘግይተናቸው የነበሩ በኮቪድ ምክንያት ተመልሰን በእነዚህ ምክንያትም ወረርሽኞችን መከሰት ስለጀመሩ እነዚህም አሁን የኩፍኝ ክትባት ለምሳሌ ወደ 15 ሚሊዮን ህጻናት ነው የተከተቡት ባለፈው ከሁለት ወር በፊት። ስለዚህ እነዚህ ሳይስተጓጉሉ እንዲቀጥሉ፣ ሌሎች ወረርሽኞችም ሌላ የበለጠ ክፋት ጉዳት እንዳያደርሱ የተቀናጀ በሆነ መልኩ ከክልል ቢሮ ኃላፊዎችም ጋር በየሳምንቱ በምናደርገውም ግንኙነት ያው እነዚህ ስራዎች እየቀጠሉ ነው። እዚሁ ለይቶ ማቆያ ላይ ስለነሱት ነው። በምን ያህል ደረጃ ላይ ነው አሁን የሚገኘው? በአንድ ወቅት ሙሉ ለሙሉ ቦታዎቹ እንደሞሉ በተለይም ደግሞ የንክኪ ያላቸው ተብሎ የሚታሰቡ በለይቶ ማቆያ እንዲቀመጡ ተደርገው ማዕከላቱ እንደሞሉ ሲነገር ነበር። አሁን ተጨማሪ ማዕከላት ተገኙ፣ ቤትም ውስጥ ቆይተው ክትትል የሚደረግላቸውም ሰዎች እንዳሉ ይታወቃል። እና አጠቃላይ ከክትትሉ ጋር ያለውስ ነገር በምን ደረጃ ላይ ነው የሚገኘው? እንግዲህ የዚህ ወረርሽኝ ሁኔታ በየጊዜው ያው ከዓለም አቀፍ ደረጃም ያለውን ትምህርት እየወሰድን በሀገር አቀፍ ላይ ያለውን ሁኔታ በየጊዜው እየፈተሽን ስትራቴጂያችንን እያሻሻልን ነው የምንሄደው። መጀመሪያ አካባቢ እንዳልከው ፖዘቲቭ የሆነ ብቻ አይደለም፣ ኢቭን ንክኪ ያለውንም ማቆያ ውስጥ እናስገባ ነበር። በኋላ ላይ ግን ያው ንክኪ ያላቸው ቤት ሆነው ምርመራ አድርገው ራሳቸው እንዲያገሉ ወደ ማድረግ ሄድን። እየቀጠልን ደግሞ እንግዲህ ቁጥሩ በጣም እየጨመረ ሲመጣ እንደምናውቀው በርካታ የሚባለው ቁጥር ፖዘቲቭ ከሚሆኑት ውስጥ ወይ ምልክት የሌላቸው የህመም ምልክት የላቸው ወይ በጣም ቀላል የሚባል ምልክት ያላቸው ናቸው። እነሱ ተቋም ውስጥ የምናስገባቸው እንደው ለይቶ ለማቆየት ካልሆነ በስተቀር ምንሰጣቸው የተለየ ሕክምና ምንም የለውም። ራሱ ስለሆነ በራሱ ነው የሚያገግሙት። ስለዚህ ያው ከተወሰኑ ወራት በፊት እነዚህ ሕክምና ተቋማት ለህመም ላላቸው ወደ ከፋ ደረጃ የሄደ ወይም ሞደሬት በምንለው ደረጃ ወይም ደግሞ በጣም የከፋ በምንለው ደረጃ ላለው መተው አለብን። እነዚህ ሌሎቹ በተቻለ መጠን ሌላው ሁኔታቸው ከተመቻቸ ቤታቸው ራሳቸውን ለይተው እንዲያቆዩ የሚለው እንግዲህ በርካታ የተለያየ በምን መልኩ መቆየት አለበት ማህበረሰቡ የሚሉትንም ምክሮች ትምህርቶችንም እየሰጠን አሁን ትልቁ ቁጥር ራሱን ቤት ውስጥ አግሎ ነው እየቆየ ያለው። ያ እንግዲህ ራሱ የጎን ችግሮች ሊኖሩት ይችላሉ። የመተላለፍ ነገር ሊኖር ይችላል። ግን በቂ ጥንቃቄ ከተደረገ የተለየ ነገር አይኖረውም። ስለዚህ አሁን ባለው ደረጃ እንግዲህ ተቋማቱ ያለውን በተለይ
የከፋና ህመም ያላቸውን ለማስተናገድ ያህል ያስተናገዱ ነው። በተወሰነ መልኩ የኦክሲጅን እጥረቶችን ተከስተው ነበር በአንድ ወቅት። እነዚህን ደግሞ ለመቅረፍም ያው ከነዚህ ከአምራቾችም ጋር እንደዚህ እየሰራን በአሁኑ ሰዓት የተሻለ በሚባል ደረጃ አገልግሎት እየተሰጠ ነው። ነገር ግን አሁንም የከፋ ህመም ያላቸው ሰዎች ቁጥርም እየጨመረ ስለሆነ በተለይ አዲስ አበባ ላይ እንግዲህ ትልቁ ቁጥር ነው እስካሁን የሚገኘው። ስለዚህ አሁንም የማስፋት ስራ አሁን ተጨማሪ አንድ ተቋም ለዚህ ተጨማሪ እየጀመር ነው። የፊልድ ሆስፒታል የሚባል በቅርቡ ለጊዜያዊነት የተሰራ አለ። እሱም በቅርቡ ስራ ይጀምራል። ሌሎቹ ግን እዛው ውስጥ ያላቸውንም አቅም አሁን ያልጋው ቁጥር ብቻ ሳይሆን ያለውም አልጋ ደግሞ የበለጠ ኦክሲጅን እንደዚህ የሚያስፈልጉ እቃዎችን የማሟላት ስራ እየተሰራ ነው። እንደዚሁም በዘመቻው አሁን በክልሎች በስፋት ምርመራዎች ሲደረግ ሞር ተጨማሪ የተያዙ ሰዎች ከማግኘት ጋር ሁሉም ጋር ተጨማሪ የማከሚያ ማዕከላት እንዲስፋፉም ስራዎች እየተሰሩ ነው። መጀመሪያ ወደ ሕክምናው ሲገቡ የነበራቸው ሴቶች 4 ብቻ እንደነበራቸው ሰምቻለሁኝ። አሁንም ደግሞ ወደ ሚኒስትርነቱ ሲመጡም እንግዲህ በሴትነት ከመጡት ውስጥ እንግዲህ እርስዎ አንደኛዋ ናት። በተለይ በጤናው ዘርፍ ላይ እንግዲህ ሴትም ሆነው መጥተዋል። ምናልባት ከሴትነትም ጋር ተያይዞ የኃላፊነቱም የራሱ ሌላ አይነት ፈተና ይኖረዋል ብዬ አስባለሁኝ። ለሴትነት ደግሞ እርስዎ የተለየም ትኩረትም አለዎት። የተማሩትም ከጽንስና ማህፀን ጋርም የተያያዘ ነው እና እንደ ሴትነትና ኃላፊነቱን እንዴት አገኙት? የፈተኖት ነገር አገኙ ወይስ ደግሞ የበለጠ መፍትሄዎችን ለማምጣት በተለየ መንገድ ረዳዎት? እሺ፣ ያው እንግዲህ ኃላፊነትና ሴትነት የራሱ የሆኑ ፈተናዎች ይኖሩታል። በዋነኛነት እንግዲህ በአጠቃላይ ያለው ሲስተምም ያን እንግዲህ ሴቶች በብዛት በኃላፊነት ላይ የሌሉበት ከመሆኑ ጋር ተያይዞ የራሱ የሆኑ ተግዳሮቶች ይኖሩታል። ሁለተኛ እንግዲህ ከማህበራዊ ኃላፊነቶች ጋር ተያይዞ የሚመጡ ጫናዎችም ከቤተሰብ ኃላፊነትም እነዚህ ይኖራሉ። ነገር ግን እኔ ደግሞ ያው የማየው ያው ትልቅ እድልም ነው። ሴቶች ደግሞ ብዙ ወደ ኃላፊነት በመጡ ቁጥር ደግሞ የተሻለ ነገርም እንደ ሀገርም እንደ ሴክተርም መስራት ይቻላል ብዬ ነው የማስበው። ምክንያቱም ሴቶች ኃላፊነት ላይ ይምጡ የምንለው እንግዲህ ያው ሁሉም የግድ ተዋጽኦ መኖር ስላለበት ሳይሆን በጋራ ስንሆን አለ የሚመጣም የምንፈልገው ጋር ለመድረስም በጋራ ስንሰራና ያንን ሶሉሽኖች በተለያየ አይነት እይታ የሚመጡ ነገሮች ይኖራሉ እና እኛም አሁን እንደ ጤናው ሴክተር እንደ ሀገርም ሊሆን ይችላል፣ ግን እንደ ጤናው ሴክተር ትልቅ ቁጥር የሚይዘው የሴት ባለሙያዎች ናቸው። ነገር ግን በኃላፊነት ደረጃ ስታየው በጣም ትንሽ ነው ወደ ኃላፊነት ላይ ያሉ ሴቶች ቁጥር። ስለዚህ ያንን ሪሊ መጨመር አለብን በሁሉም ደረጃ፣ በበላይ አመራር ብቻ ሳይሆን ለውጦች አሉ አሁን በበላይ አመራር እንደ ሀገርም ባለው ሪፎርም ላይ እንደሚታየው። ነገር ግን እስከ ሁሉም በተቋማት በሆስፒታሎች በወረዳ ድረስ እነዚህ አይነት ለውጦች ያስፈልጋሉ በሚለው እንግዲህ እንደ ሴክተርም ያንን ለመግፋት እየሞከርን ነው። የሕክምና ሙያው እንደ አንዳንድ የነፍቆትም አሁን የአስተዳደር የኃላፊነቱ ጉዳይ ፋታ አይሰጥም እና ያኛው ደግሞ በጣም የሚወዱት ሙያ ነው በራሱ መደበኛው የሕክምና አገልግሎት እና አንዳንዴ እዛኛው ላይ ወደ የመመለስ ጊዜ ባገኘሁኝ እንዲህ አይነት ቁጭት አያድርቦት? ያው ድሮ በሕክምና ውስጥ እያለው ከዛ ውስጥ ወጣለሁ ብዬ ባላስብም እንዳልከው ግን ብዙ በተለይ የሲስተም እነዚህ የማሻሻል ስራዎች ብዙ ጊዜ ይስቡኝ ስለነበረ እንግዲህ ለብዙ ጊዜያቶች ያው የአይነት ስሜት ነበረኝ፣ ያው የመናፈቁ ነገር። ግን አሁን ውስጡ ገብቼ ብዙ ስለቆየው እንግዲህ በዚህ ሰፋ ባለው በሲስተም ላይ ሌቭል ላይ መስራት እሱም እንግዲህ ሌላው ደግሞ የተሻለ ነገር ማገልገል እንዲችል የተሻለ አገልግሎት መስጠት እንዲችል ባለሙያው እዚህ ላይ ደግሞ መስራት ግድ አስፈላጊም ስለሆነ በዛ ይህንን እንደ ሌላ እንደ ጥሪ ማርጌ ሞስጄ ያው የምሰራበት ስለሆነ አሁን ያው ሙሉ ለሙሉ አትኩሮቴን በዚህ ላይ አድርጌያለሁ። እንግዲህ ኮሮናን ያው እየተዋጋንም እየተከላከልንም መደበኛ ህይወታችንም ለመቀጠል እየሞከርን እንግዲህ ወደ ያለፉትን 1-6 ወራት ማለት ይቻላል በዚሁ ህይወት ውስጥ ነን ያለ ነው። እንደው በእርሶ እይታ ዓለም አቀፍ ጥናቶችም ብዙ ይደረጋሉ የሚወጡም መረጃዎች አሉና በእርሶ ግምት እንደው ይሄ ቫይረሱ እስከ መቼ ድረስ ይቆያል? እስከ መቼ ድረስ ነው አብረን ነው እንቆያለን ብለው የሚያስቡት? በአዲሱ አመት ተስፋችን ምንድን ነው? እንደው መድኃኒት ይገኝለታል ተብሎ የሚታሰበው? ምክንያቱም አሁን ዓለም አቀፍ የህክምና ተቋማት በተለይም ከመድኃኒት ጋር የሚሰሩ ብዙ ተስፋ ሰጪ ደረጃዎች ላይ እንደደረሱ ይነግሩናል።
አንዳንድ የላብራቶሪ የምርመራ ደረጃዎችንም እንዳለፉ ይነግሩናልና እንደው ከዚህ ጋር አጠቃላይ ተያይዞ ያለው ነገር ስጋትና ተስፋው ምን ይመስላል? እንግዲህ አሁን ባለው እስካሁን ባለው መረጃ እንዳልከው ተስፋም ይሰጡ ነገሮች አሉ። ምርምር ላይ ያሉ የክትባት የመድኃኒት ጉዳዮች አሉ። ነገር ግን ምን ያህል ጊዜ ይፈጃሉ የሚለው አይታወቅም። አንዱ የሚታወቀ ነገር ይሄ ነገር እንግዲህ ሌሎች የተለየ ነገር ካልተገኘ ድረስ እንደሚቆይ ነው ያለው መረጃ። ምን ያህል ይቆያል የሚለውም ግልጽ የሆነ ነገር የለም። ግን ቢያንስ ለቀጣይ አመት ሁለት አመት ይሄ ነገር አብሮን ይቆያል ይዘልቃል የሚል ነው ብዙ መረጃዎችም የሚያሳዩት። ነገር ግን ትልቁ ተስፋ የሚሰጠን ነገር ያው ቅድም ያነሳናቸው ተስፋ ሰጪ የሆኑ ነገሮች ቢኖሩም ለመከላከል ደግሞ የሚፈለገው ነገር ከባድ አይደለም። ለመከላከል መስራት ያለብን ነገር ሪሊ ከሌላዎች ያው ፈታኝ ቢሆንም ማለት በየቀኑ መተግበር ያለበት ነገር ቢሆንም መደረግ የሚችል ነው። ስለዚህ አንዱ እንግዲህ ትልቁ ነገር አሁንም ሪሊ ተባብረን እነዚህን የመከላከል ስራዎች አጠናክረን ከሄድን እነዚህ አይነት ሌሎች መፍትሄዎች እስከሚመጡ ድረስ ወደ ከፋ ነገር እንዳንሄድ ተስፋ አለን። አሁንም እነዚህ ላይ በደንብ ከሰራን እንግዲህ አዲስ አመት ላይ ነው ያለ ነው። ከዚህ በፊትም በተለይ የኮቪድ-19 ከተከሰተ በኋላ የተለያዩ በዓላትን ማክብረናል። ሃይማኖታዊም ህዝባዊም የሆኑ በዓላትን ጥንቃቄ እንዳይጎለንም በተለያዩ ጊዜ መልእክቶችም ሲተላለፉ ነበር። እንደው በዚህ አዲሱ አመትስ ምን ይደረግ? ሰው ምን ማድረግ አለበት? በቀጣዮች የሚመጡም ሌሎች በዓላትም ይኖራሉና እንደው ህይወታችንን በተመለከተ ጥንቃቄ የሞላበት ህይወት መቀጠል ስላለብን በዚሁ አጋጣሚ መልእክት ቢያስተላልፉ ደስ ይለኛል። እሺ፣ እንግዲህ በእነዚህ በዓላት ላይ ከዚህም ቀደም ብዙ ጊዜ እንደምናነሳው ብዙ ጊዜ ያው የግብይት ሁኔታዎች አሉ፣ መሰባሰብ ደግሞ በጣም ይኖራል። አሁን ይሄን ጊዜ እስክናልፈው ድረስ የግድ እነዚህን ነገሮች ቢያስቸግረንም ባይመቸንም ማቆየት ይኖርብናል። ደስታ ነው ዋናው የምንፈልገው። ደስታው ደግሞ ሌላ ሀዘን ይዞ መምጣቱ እንደ ቀላል ነገር መውሰድ የለብንም፣ ወይም ደግሞ አይደርስብንም እኛ ላይ ብለን ችግሩ ግዴታ እስኪደርስብን ድረስ አይደርስብንም ብለን ደግሞ መዘናጋቱ በኋላ ደግሞ ሌላ ማንወጣው ሀዘን ውስጥ ሊያስገባን ይችላል። ብዙ ጊዜ አሁን ትልቅ ትኩረት ማህበረሰቡ የሚሰጠው በተለይ እድሜያቸው ከገፉ ወይም ሌላ ችግር ሌላ ተጓዳኝ በሽታ ካላቸው ለመጠንቀቅ ይሞክራል። ሌላው ሰው ወጣቱ ደግሞ ይዘዋል። አሁን ደግሞ መያዝ በጣም ትልቁ ቁጥር፣ አሁንም እንደኛ እንደ ሀገር ትልቁ ቁጥር የሚያዘው እኛ ጋርም ወጣት ነው። ወደ ከፋ ደረጃ የመሄድ እድሉ የሚበልጠው በትክክልም ያው እድሜያቸው ከፍ ያለው የተጓዳኝ በሽታ ያላቸው ቢሆንም አሁንም እያየን ያለ ነው ወጣትም ሆኖ ምንም አይነት ችግር የሌለባቸውም ሰዎች ወደ ጸና ደረጃ ደርሶ ህይወታቸውም እያጡ ያሉ አሉ። ስለዚህ ይህን ነገር ደርሶብን ማየት ሳይሆን ዛሬ ብዘናጋ ችግር የለውም ነገ ጠነቀቀዋለሁ የምንለው ሳይሆን በየቀኑ የምናደርገው መሆን አለበት። በበዓላትም ቀን እንደዚሁ ከቤተሰብ ጋር አብረን አሳልፈን ሌላ መሰባሰቦቹን ትተን አሁን በተለይ ማታ ማታም ያሉ የጭፈራ ቤቱ ሁኔታዎችም አሁን እንደነበረው የመመለስ ነገር አለ። በጣም በተጠጋጋ ሁኔታ ማስክም በማይደረግበት ሁኔታ ነው እነዚህ እየተደረጉ ያሉት። እንደዚህ አይነት ቦታዎች ላይ ደግሞ አንድ ሰው ካለ በቂ ነው ሁሉንም ሰው ኢንፌክት ለማድረግ። ምክንያቱም በተጨናነቀ ስፔስና አየር ሰርኩሌት የሚያደርግበት አይደለም፣ ማስክም የለም፣ ምንም የሚከላከሉበት መንገድ የለም። እና ሪሊ በቃ ይሄን ነገር እነዚህ ነገሮች ብናቆያቸው የሚጎዱን አይደሉም። የማህበራዊ እንቅስቃሴዎቻችን ቅድም እንዳነሳሁት ማድረግ ካለብን መከላከያዎቹን ተጠቅመን ማድረግ አለብን። እንደዚህ አይነት ስብስብ ሲኖር ግን የግዴታ ምግብ እንበላለን። ስለዚህ ማስክ አንጠቀምም። ምግብ መጠጥ ስንል ያው ማስክ ኖሮ አይሆንም። መቀራረቡም ይኖራል። በዛ መቀራረቡም በጣም ቅርበት ይኖረዋል። እንደ መቀራረቡ እንኳን ሌላ አይነት የስራ ሁኔታ ላይ ኖሮ ማስክ አርገን ብናረግ ቢያንስ ይከላከላል። እነዚህ አይነት መሰባሰቦች ላይ ግን ማስክም አይደረግም። ስለዚህ ይሄ በጣም ያው ያለው ሁኔታም ምንም እንደዚህ የሚያዘናጋንም አይደለም፣ እያየ ነው ነው። ስለዚህ በዚህ በዓልም ወደ ሀዘን ሳይሆን ደስታ እና ኃላፊነት በተሞላበት መንገድ ሪሊ ይሄን አመት እንድንቀበል በዚህ መልኩም እንድናከብር አደራ ማለት ፈልጋለሁ። ይሄ በዓላት ሲመጡ ስራ ውገበታ ላይ ከሚገኙ ባለሙያዎች ውስጥ አንዱ የሕክምና ባለሙያዎች ናቸው። እርስዎም በነበሩባቸው ጊዜያት ወደ ኃላፊነት ሳይመጡ እንግዲህ ይህንን ህይወት አልፈውበታል ብዬ አስባለሁ ና እንደ በዚሁ አጋጣሚ የጤና ባለሙያዎችን አጠቃላይ ህክምና ባለሙያዎችን እንኳን አደረሳችሁ እንዲሉም የእርስዎንም ወደ ኋላም ተመልሶ እንዴት ያሳልፉ እንደነበርም በግረ መንገድ በዚሁ ቢነግሩ ደስ ይለኛል።
እሺ አው እንግዲህ ይሄ እንግዲህ ህክምና ሙያና ህክምና ስራ በአጠቃላይ የዚህ አይነት ሙያ ግዴታ አለው። በዓል ቅዳሜ እሁድ ሳይባል ስራ መስራት የሚጠይቅ ነው ማገልገል የሚጠይቅ ነው ምክንያቱም ታማሚ ሁልጊዜም ህክምና እርዳታ ይፈልጋል። ስለዚህ በዚህ ሁኔታ ውስጥ በተለይ ደግሞ በእንደዚህ አይነት ፈታኝ ጊዜ ውስጥ ያው ይበልጥ ደግሞ ድርብ ያደርጋል። እንግዲህ ያ አይነት አገልግሎት ሲሰጥ ያው ሚተው ነገር ቢኖርም ደሞ ራሱ የሚሰጠው ደሞ የውስጥ እርካታም አለ በጣምና እሱ እንዳለ ሆኖ ግን ያው የጤና ባለሙያዎችና የጤናው በአጠቃላይ ሰራተኞች በተለይ በዚህ በዓል ጊዜ እንግዲህ ራሳቸውን መስዋዕት አድርገው ኑሯቸውን ህይወታቸውን ቤተሰባቸውን ተተው እየሰጡ ስላለው አገልግሎት በዚሁ አጋጣሚ ኔም ከፍ ያለ ምስጋናዬን ማቅረብ ፈልጋለሁ። እንግዲህ ይሄ አመት ደግሞ ተሻግረ ነው የተሻለ ነገር የምናይበት ከዚህ ወረርሽኝም አልፈን ሁላችንም ወደ ተሻለ ነገር የምናልፍበት አመት እንደሚሆንልን ተስፋ አደርጋለሁ። ሁሉንም በዚህ አጋጣሚ እንኳን ለአዲሱ አመት ለ2013 በሰላም አደረሳችሁ ማለት ወዳለሁ። ዶክተር ሊያ ታደሰ የኤፌዲሪ ጤና ሚኒስትር እንግዲህ ካለዎት በጣም ከተጨናነቀ ጊዜዎት ላይ ይሄንን ውድ ጊዜዎትን ለኔ ያካፍለውኝ እዚህ አብረው ስለቆዩ በጣም ነው ማመሰግነው። አዲሱ አመት በግሎትም በቤተሰቦትም እንደ ተቋምም ያሰውቱ ላይ የሚሳካበት የልቦ ሐሳብ የሚሰምርበት እንዲሆን እመኛለሁኝ። እዚህ ድረስም ስለመጣው አመሰግናለሁኝ። እኔም በጣም አመሰግናለሁ። መልካም በዓል ይሁንልዎት። መልካም በዓል ለሁላችን። የተከበራችሁ ተመልካቾቻችን አዲሱ አመት ለእናንተም የሐሳባችሁ መሻት የሚሳካበት ዘመን እንዲሆንላችሁ እንመኛለን። ኮሮና ቫይረስን ታሳቢ ያረግን ጤናታችንን እንጠብቅ። መልካም በዓል ይሁንላችሁ።